ስሜ ኤሚ ይባላለሁ። አስተዋውቃችኋለሁ ራሴን። አሁን የምጀምረው የወጣት ልጆች ግራ መጋባት እንዴት ህይወት እንደምናቀላቸው እንዴት ግራ እንደሚጋቡ ብዙ ጊዜ በወጣቶች ብቻ አይደለም፣ ሌሎችም ላይ እንዲህ አይነት የህይወት እውካታ ይኖረናል። እንዴት ነው ጭንቅላታችሁ? ዛሬ የምጀምረው በዛ ነው ጥያቄ ጠይቄ። ደክሟቸዋል? ስራ ብዙ ሰርታችሁ ነው የመጣችሁት? ማታ ስትሰሩ ነበረ? አሁን ደግሞ ቤት ስትገቡ የበለጠ ደግሞ ስራ አላችሁ ወይ? አሁን ይህንን ለምጠይቃችሁ ልጆቻችሁ ስራ ሰርተው ጠዋት ተነስተው ትምህርት ቤት ውለው ከትምህርት ቤት በኋላ ስፖርት ሰርተው ማታ ደግሞ ሌላ ደግሞ የሚሰራ ስራዎች አሏቸው። ለዚህ ነው ይህንን ጥያቄ የምጠይቃችሁ። እንዴት ነው አእምሯችሁ? ሁልጊዜ ይህን ራሳችን መጠየቅ አለብን። ጭንቅላታችን የጭንቅላታችን ውካታ እንዴት ነው ማለት ነው የምጠይቃችሁ። ወረቀት ከፊት ለፊታችሁ አላስቀመጥኩም፣ ግን ላውቃችሁ ስለፈለግኩ አይደለም። ቀለል አደርግላችኋለሁ አላማዬን እየነገርኳችሁ። ይሄ የማሳየውን ከእናንተም ጋር አትሜል ሰጣችሁ እችላለሁ። 10 ገልጽ ይሆናል። ትክክል አካሄድ ነው የማስተምረው። ጭንቅላት የሚማረው ወረቀት ላይ በመጻፍ ብቻ አይደለም፣ ከተነጋጋሪው ጋር በመገናኘት ነው። ስለዚህ አሁን ከኔ ጋር እየተነጋገራችሁ ነው የምንሰራው፣ ወረቀት ጎንብስ ብላችሁ ከማየት። ስለዚህ መጻፍ የለባችሁም። ጠይቁኝ። ጥያቄዎች ካላችሁ አቁሙኝ። ለምን እያሰባችሁ የት ማስቀመጥ እንደምትፈልጉ ነው አሁን የምነጋገረውን እንድታረጉ ነው የምፈልገው። እሺ፣ አሁን በዚህ ነው የምጀምረው። ለምን ደስ ይለኛል በየሀገሩ የዞርኩ ስናገር ስለዚህ ጉዳይ፣ በዚህ ነው የምጀምረው። ይሄ ሰውዬ ከኛ ጋር አሁን ካም ወዲህ የለም፣ በህይወት አልፏል። የለም So what I would like you to do is I would like you to take a quick minute and I want you to turn to your neighbor and I want you to share something with your neighbor about something that you are grateful for. አሁን ጎረቤታችሁን ወደ ጎረቤታችሁ ዞር ብላችሁ በጣም ተመስገን የምትሉት ነገር ለጎረቤታችሁ እንድትነግሩት ነገር ነው የምፈልገው። አንድ ነገር ደስ ያላችሁን ተመስገን የምትሉበት ነገር። ትነግሪኝ ትፈልጋለች? እዚህ መምጣቴ ደስ ብሎኛል። አመሰግናለሁ እዚህ በመምጣቴ። ሰዎች እየተነጋገሩ ነው። በጣም ተመስገን ያላችሁበት ጊዜ ዛሬ በዛሬው ቀን ጥላቻ ደግሞ የነበረው ሰው አለ? አንዳንድ ጊዜ ወጣት ልጆች ጥላቻ ይዘው ይመጣሉ ትምህርት ቤት። ወጣት ልጆች አንዳንድ ጊዜ ደስ ብሎ እንመጣለን ተመስገን እያለን፣ አንዳንድ ጊዜ ደግሞ ደስ ያላለን ጊዜ የምናማርበት ጊዜ አለ። One on this side of the screen, notice it doesn't have a lot of holes in it. It's very well oxygenated. There's a
አሁን በዚህ በኩል ያሳየኋችሁን የጭንቅላታችን ቀዳዳ አለው። ኦክሲጅን በደንብ አግኝቷል። ደስ ብሎታል። ደግሞ ደስ ያላላችሁ ጊዜ፣ በጣም ጥላች ያላችሁ ጊዜ በዚህኛው በኩል ያለውን ጭንቅላት ነው የምታዩት። ኦክሲጅን የለውም። ስዕሉ የታረመ ይመስላል። ይሄ ፎቶግራፍ የተነሳ ነው የጭንቅላት። But notice here how it's so much deeper. እዚህ ጋር ቀዳዳ አለው። ገባ ያለ ነው። But notice this pretty significant dimple here. ታውታላችሁ? ገባ ያለው። deeper dimples here. ገባ ያለ ነው ይሄ። Look at this area over here is much more defined. ወጣ ያለ ነው። ይሄ ደግሞ ወደዚህ ትክክል የተስተካከለ ነው። It might not look like a vast difference. በጣም የተለያየ ልዩነት አይመስልም። የደም መዘዋወር ሲያንስም ኦክሲጅንም ሲያጥረን ከሳንባችሁ 15%ም ኦክሲጅን ቢጠፋ በጣም ያስቸግራል ለመተንፈስ። ይህንን አሁን ላስረዳ የፈለግኩት ጥላቻና ደስታን ለማሳየት ሳይሆን starting with grateful can prime your brain for learning and it's this እንዴት ደስ ብሎንና ተመስገን ብለን ስንነሳ ጭንቅላታችን እንዴት ቀኑን በሙሉ ደስ ብሎ እንደምንውለው። But if we can find something, find that silver lining sometimes or have someone cue us for that, we can shift. ያንን የሚያስተካክልልን ካገኘን በጠዋቱ ቀኑን በሙሉ ተስተካክለን እንውላለን፣ ደስ ብሎ እንደምንውል እንችላለን። እኔ አሁን እዚህ ከተማ አሌክዛንድሪያ ውስጥ ሳይኮሎጂስት ነኝ። እዚህ ኖር ያለው 20 ዓመት እዚህ እንትን ብያለሁ። እዚህ ከተማ ነው የተወለድኩት። ሳይኮሎጂና የልጆች ጥናት ነው ያጠናሁት። ይሄ ጥናቴ ነው፣ ስራዬ ነው። ከቤተሰብ ጋርና ከወጣት ልጆች ጋር ነው ብዙ የምሰራው። በጣም ብዙ የሰራሁት ደግሞ አስራ ስድስት ዓመት ወጣት ልጅ አለችኝ። ትልቁ ልጄ ደግሞ አሁን ይጨርሳል ትምህርት ቤት። የሀያ ዓመት ደግሞ ወጣት አለኝ። ወደ ኮሌጅ እየሄደ ነው፣ አሁን ይጨርሳል። ብዙ ውጣ ውረድ አለን እንደ ሁሉ ቤተሰብ። In my free time, which doesn't really happen much, but I like to read young adult fiction, so I'm super super ready for በትርፍ ጊዜያቴ the Potter book that's coming out next summer, ልብ ወለዶች ማንበብ ወዳለሁ። Okay, you're also published as well, right? I don't መጽሐፍ ጽፈሻል? አይ የለኝም። Would you like to know the secret title? አሁን ግን እየጻፍኩ ነው። You can be the first one. The secret title is Living the Life You Want Your Kids to Lead. የምጽፈው ልጆቻችሁ መኖር የሚፈልጉት ኑሮ መኖራችሁ ነው። ልጅ የምጽፈው ነገሮች አሏት ግን አልታተመም። I was part of the contributing team to the Johns Hopkins paper that you have there in the back. So I guess የሆስፒታል ወረቀት የምጽፈው ነበር። ይሄ አባባል በጣም ደስ ይለኛል። የኔ ጭንቅላት 5% ስም ነው፣ 3% ቁጥር ነው፣ 2% ትምህርት ቤት ውስጥ የማውቀው ነው፣ 90% ዘፈኖች ነው። So we're going to talk about, I know our workshop agenda is to talk about managing stress. አሁን የዛሬው ላቀርብላችሁ የፈለኩት ውካታ ነው። ስለ ውካታ ነው። የወጣት ውካታ ከየት ነው የሚመጣው? የህይወት ውካታ ውከት ከየት ነው የሚመጣው?
behind the idea of stress. So we're going to be exploring the T brain and its functions to get clear on the underlying processes that are happening there. ምንድነው ወጣት ውስጥ እንዴት ነው ያለው ካታ የሚፈጥረው? ምንድነው ብዙ ጊዜ የሚያውቃቸው? ስለ ጭንቅላትም ማጥናት ነው። ምንድነው ይሄንን የሚያካሄደው ጭንቅላ ካታውን እና ሁሉ ነገር እንተነተነዋለን። Number one fact I think that teens feel when they are in families, teenagers are the most misunderstood. What ይሄንን ነው ብዙ ጊዜ የሚሰማቸው? ሁልጊዜ እንደ ልጅ ነው የምናያቸው፣ ግን እንደ ትልቅ ሰው እንዲሰሩ እንፈልጋለን። አንዳንድ ጊዜ ያው ከእድሜያቸው በታች ነው የሚሆኑት። ሲሰሩም ከእድሜያቸው በታች ነው የሚሰሩት። ባነሰ እድሜ ነው የሚሰሩት። ግን የምናነጋግራቸው እንደ ትልቅ ሰው ነው የሚፈልጉት። ስለዚህ እንዴት አድርገን ነው እሱን ባላንስ የምናደርገው? እንዴት ነው ይህን ሁሉ አስተካክለን ሪሌሽንሽፕ መፍጠር የምንችለው ከእነሱ ጋር ግንኙነት መፍጠር የምንችለው? አሁን መጀመሪያ የምጠይቃችሁ ወንበራችሁ ላይ ወይ አጠገባችሁ ወንበራችሁ አጠገብ እንዲህ አይነት ስቲኪ ፓድ አለ። ተከፋፈሉት ከጎረቤታችሁ ጋር። ስክሪፕት ወስዳችሁ አንድ ነገር በጣም የሚከብዳችሁ ከልጆቻችሁ ጋር የሚከብዳችሁ ነገር ምንድን ነው? ምንድን ነው የሚያወካችሁ ከልጆቻችሁ ጋር የሚከብደው? ከወጣት ተማሪ ጋር ከወጣት ልጆቻችሁ ጋር ምንድን ነው የሚያቀታችሁ? Call anybody out, there's no judgment. No problem, you can think. Thinking time is good. Do you need a sticky pad? Yes. I think there's one right here. Here we go. ስለሚያወካችሁ ነገር ስለሚረብሻችሁ ነገር ከወጣቶች ጋር ከልጆቻችሁ ጋር ነው። የሚረብሻችሁ ነገር እና የሚያወካችሁ ነገር ብቻ ሳይሆን one of the things that I know that I discovered as a parent is that እንደ ቤተሰብ ነው ያሁን ያወኩት። ልክ እንደኔ አይነት ችግር ያለው ሌላ ቤተሰብ ያለ አይመስለኝም። አሁን አንዷ ልጅ መንታ ቤቷ በጣም የተመሰቃቀለ ነው። በየጊዜው በጊዜ አትነሳም። እርግጥ እኔ ትክክለኛ ቤተሰብ ነኝ ማለት አይደለም። ሁሉ ነገር በትክክል እሰራለሁ ማለት አይደለም። ስለዚህ ብንነጋገር ጥሩ ነው። ሁሉ ነገር በትክክል እንሰራለን የምንል ቤተሰቦች አይደለንም። ልጆቻችሁም ወጣት ሆነው አያውቁም፣ እናንተም ቤተሰብ ሆናችሁ አታውቁም። ስለዚህ ለሁላችሁም አዲስ ነገር ነው። ለሁላችንም የሚረብሽ ነገር ብቻ አይደለም ያለው፣ ከዛም በላይ ነገር አለ። ሁልጊዜ ችግር አለኝ። ብዙ ጊዜ ያባክናሉ ስልክ ላይ ማነጋገር። ሁልጊዜ ይመልሱልኛል። ሁልጊዜ ነገሮችን በቃ በመረበሽ ነው የሚሰሩት። አያምኗችሁም።
judgment. ችግርን መፍታት ያለ መፍረድ ቤተሰራቸውን መስራት በጣም ጠንካራ የሆኑ ሁልጊዜ የራሳቸውን ነገር ነው የሚፈልጉት ትክክል አይሰሩም ስራቸውን አስተካክለው አይሰሩም መረበሽ መስማት ሰነፎች ይህንን እንድትካፈሉን የፈለግኩት ሁላችንም አብረንን አሁን ይሄንን ይሄ ሁሉም አይደለም I will tell you something that's really important to know and that is that what you're going to learn about the brain tonight is going to give you a lot of answers and ነገር ዛሬ የምነገራችሁ ከዚህ ፕሮግራም የምንማረው ጭንቅላታችን እንዴት እንደሚሰራ ነው the most important brain rule and that is that ዋናው የጭንቅላት የሚሰራው without exception ሁሉ ጊዜ ያለ ምንም ጥያቄ ትምህርት ቤት ሆነ ቤት አንድ ነገር አይሰራም ወይ ቤተሰብ ውስጥ ወይ የጭንቅላታችን ህግ አንድ ነገር ትክክል እንደማይሰራ ነው መሰረታዊ ነገር አንድ ነገር ጭንቅላታችን ውስጥ በዚህ ነገር ልንረዳው እንችላለን ትክክል መሄድ ሳይሆን ሳይሄድ አንድ ነገር ስንማር ስናጠናው በሚያወክ ነገር ነው የምንማረው በጣም ደጋግመን ስንማረው ለምሳሌ ሂሳብ ስንማር ፊት ለፊት ወተን አስተማሪዋ ፊት ለፊት በጣም ይከብደናል ያውከናል ጭንቅላታችን ስንከተው እየከበደው ነው የሚመጣው ሌላ ነገር ደግሞ የምናውቀው ስለ ጭንቅላታችን ፈተና ጊዜ ያለ ውካታ ነው የሚሰራው አሁን ለምሳሌ ትምህርት ቤት ውስጥ ክፍል ውስጥ ስንማር ቀለል ብለን ነው የምንማረው ማንም ሰው አይገፋንም ጊዜያችን አለን ግን የፈተና ጊዜ ደግሞ ትንሽ ከበድ ይላል ጊዜ የለም ጭንቀት ውስጥ እንገባለን አሁን እስኪ ጭንቅላቱን እንሂድና እኒና ጭንቅላት ውስጥ ያለ ነገር በጭራሽ አይተነው ሰምተነው የማናውቀው ነገር የተለያየ ነገር ይነግረናል ጭንቅላታችን ውስጥ ማረም እንችላለን ግን አናየውም ግን እናስተካክለው እንችላለን ጭንቅላታችን በሁለት የተከፈለ ነው በስተቀኝ በኩል ያለው ሁሉን ነገር በትክክል የሚሰሩ በስተግራ ደግሞ ጭንቅላታችን ሁሉ ነገር ውስጥ ነው ያለው ሁሉ ቦታ ነው ያለው አነስ ያለ ነገር ነበር ስለ ጭንቅላት የምናውቀው የዛሬ 10 20 አመት ከመቶ በላይ ነው የምናውቀው አሁን ከመቶ እጥፍ በላይ ነው የምናውቀው ስለ ጭንቅላታችን በየመጽሔት ውስጥ አለ ብዙ ነገር ይሰራል እንዴት የጭንቅላት ውካታን እንደሚሰራ ስድስት ነገሮች አሉት የጭንቅላታችን የመጀመሪያ ጭንቅላት ሂፖካምፐስ የሚባል ነው ይሄ ክፍል ሜሞሪ ወይም ደግሞ የምናስታውሳቸው ነገሮች የሚቀመጡበት ቦታ ነው ይላል ትላለች
you'd remember that, right? If a hippo showed up at many hours, you'd be pretty surprised. So that's how you can remember the hippocampus, because hippocampus የተባለው የአእምሯችን ክፍል ለማስታወስ የሚረዳን also the male carrier. So its responsibility is to take something you learn from one part of the brain and ይሄ የአካላችን ክፍል የተማርነውን ነገር ያስቀምጥና ወደ ሌላ ሰውነታችን ክፍል ያስተላልፋል መልእክት። ሁልጊዜ የምናረጋቸው ነገሮች የአእምሯችን ክፍል ነው የሚቆጣጠረው። አንዳንዴ ግን ሁልጊዜ ሴቭ ያደረግነው ነገር አእምሯችን ውስጥ ለምሳሌ አንድ ቀን ስንሄድ መንገዳችን ላይ የሆነ ኦብስታክል ወይ ኮንስትራክሽን ቢያቋርጠን በሌላ መንገድ መሄድ ይኖርብናል። አዲስ ኤክስፒሪየንስ ደግሞ ኢንፍሉዌንስ ያደረገናል ወይም ደግሞ በሌላ መንገድ ሪያክት እንድናደርግ ለዛ ጉዳይ በሌላ መንገድ እንድን ምንድነው የምትለው? ሁልጊዜ አእምሯችን ላይ የምንይዘው ነገር ሁልጊዜ እንደዛ እንዲሆን ነው የምንፈልገው የምናስበው። ግን የተቀያየረ ነገር ሲመጣ ግን ለዛ ጉዳይ መልስ የምንሰጥበት መንገድ ግን ያልተዘጋጀንበት ሁልጊዜ አዲስ ስለሚሆንብን የምንመልስበት መንገድ ሊያስረብሸን ይችላል ነው የምትለው። በሁለት ክፍሎች አሉ በህፃናቶች አእምሮ ውስጥ በ10 እስከ 19 ዓመት ያሉ ሰዎች ልጆች ላይ። አንደኛው ሜዱላ ይባላል። ስንወለድ ጀምሮ ስራ ላይ የሚውል አእምሯችን ክፍል ነው። ፋይት ወይም ፍላይት እንለዋለን። በድንጋጤ ጊዜ እንደዚሁም አስፈላጊ በሆነ ጊዜ ማለት ደንግጠን በምናደርጋቸው ድርጊቶች ላይ የሚሰራ ክፍል ነው። ይሄ ሜዱላ የምትለው ማለት ነው። ከልጅነት ጀምሮ ሙሉ በሙሉ ስራ ላይ የሚውል የአእምሯችን ክፍል ነው ሜዱላ ያለች። ምንም ቢሆን በልጅነታችን ጀምሮ ከወለድ ጀምሮ ይሄ የአእምሯችን ክፍል ስራ ላይ ቢውልም ሙሉ በሙሉ ስራ ላይ ግን ለመዋል በቂ የሆነ መልእክት አያገኝም ከሌሎቹ የአእምሯችን ክፍሎች። ሁልጊዜ አንድ ነገር የሆነ ልምድ ሲኖረን ያ ልምድ እንዴት አስደሳች እንደሆነ እንዴት ጎጂ እንደሆነ ሴቭ ያደርጋል። የሚታየው ስዕል የተለያዩ ልምዶች ደስታ፣ ሐዘን፣ መጨነቅ፣ የሚያስፈሩ ሁኔታዎች ይሄ ሜዱላ የተባለው የአእምሯችን ክፍል እነዚህ ነገሮች ያስታውሳል። መረበሽንም እንደዛው ማለት ነው። እና ይሄ የአእምሯችን ክፍል ከልጅነት ጀምሮ የሚፈጠሩትን ነገሮች ሴቭ ያደርጋል። ልጆች አእምሯቸው ውስጥ ያለፉት ልምዳቸው ይሄ አእምሯቸው ክፍል ውስጥ ነው የሚቀመጠው። ይሄ አእምሯችን ክፍል አይረሳም። ይሄ ነገር ሴቭ ሲደረግ ላይታወቅ ይችላል፣ ግን ውስጥ ለውስጥ የአእምሯችን የራሱ ስራ ውስጥ እነዚህ ልምዶች በራሳቸው ሴቭ ይደረጋሉ ወይም ይቀመጣሉ። ልምዶቹ ነው የምትለው። አሁን ደግሞ ሃይፖታላመስ የተባለውን ስለ አእምሯችን ክፍል ነው የምታወራው። ህጻናቶች አንድ ነገር ስትነግሯቸው እዛ ውስጥ ለእኔ ምንድን ነው የሚጠቅመኝ ነገር ያለው ብሎ ጠይቋቸው ያውቃሉ ወይ ነው የምትለው። ያው ሁሉም ሰዎች ለምንድን ነው ማትስ ክፍል መወስደው? ለምንድን ነው እህት የምትሄድበት ቤዝቦል ጨዋታ መሄደው ብሎ ይጠይቃሉ። ለምንድን ነው የሆነ ነገር ማደርገው ብሎ መጠየቅ ይወዳሉ ህጻናቶች፣ ከ10 እስከ 19 ዓመት ያሉ ልጆች። ይህን ነገር የሚጠይቁት ለምንድን ነው? ያንን ነገር ሳደርግ
ለኔ ይመቸኛል ይስማማኛል ወይ ብሎ ማወቅና ማረጋገጥ ስለሚፈልጉ ነው። ልጆች ከ10 እስከ 19 አመት ያሉ ልጆች ስል ከ10 እስከ 19 አመት ያሉትን ነው ሪፈር ያርኩ ያሉት እና የሚጠይቁት ከዛ ነገር መማር እንደሚፈልጉ እንደማይፈልጉ ማወቅ ስለሚፈልጉ ነው። ይሄ የአእምሮ ክፍል ልጆቹ ደስተኞች ካልሆኑ የሚጨናነቁ ከሆኑ በስነ ስርዓት ሊሰራ አይችልም። ልጆቻቸው ወደ ትምህርት ቤት ሲሄዱ ቁርሳቸውን መብላታቸውን፣ በቂ እረፍት መውሰዳቸውን፣ በቂ እንቅልፍ መውሰዳቸውን ማረጋገጥ አለባችሁ። ለምሳሌ ቁርስ ሳይበሉ ትምህርት ቤት የሚሄዱ ልጆች ምንም ሊሰሩ አይችሉም። አሁን ደግሞ ኮርፐስ ኮላሰም የተባለው የአእምሮ ክፍል ነው የምናወራው። እስካሁን ድረስ ሁለት አይተናል። ሜዱላ የምንለው ስሜታዊ የሆነ ነገር የምንገልጽበት ነው። ሃይፖታላመስ የሚባለው ደግሞ አንድ ነገር ስናደርግ ምንድን ነው ያን ነገር የምናደርገው ብለን እንድንጠይቅ የሚያደርገን የአእምሮ ክፍል ነው። ይሄ ደግሞ ኮርፐስ ካሎሰም የሚባለው ደግሞ አሁን የምታብራራው ማለት ነው። እዚህ ክፍል ሴቶች ሆናችሁ በአንድ ሰዓት የተለያዩ ስራዎችን መስራት የምትችሉ ከሆነ እጃችሁን አውጡ። በተፈጥሮ በአንድ ጊዜ ሁለት ነገር በአንድ ጊዜ መስራት አንችልም። በኖርማሊ አንድ ነገር አንዴ፣ ሌላ ነገር ደግሞ ሌላ ጊዜ ነው የምንሰራው። በአንድ ጊዜ ሁለት ስራ መስራት አንችልም፣ አእምሯችን አይፈቅድልንም። ሁለት ነገሮች ስንሰራ እየተመላለስን ሁለት ነገሮች መስራት እንችላለን፣ ግን ሁለቱንም ነገሮች በአንድ ላይ መስራት አንችልም። የወንድ አእምሮና የሴት አእምሮ ደግሞ ልዩነት አለው። በእንደዚህ አይነት አሰራሮች ላይ ነው የምትለው። ኦኬ፣ ይሄ የአእምሯችን ክፍል ኮርፐስ ኮላሰም የሚባለው የአእምሯችን የግራ ክፍልና የቀኝ ክፍልን የሚያገናኝ ድልድይ ነው። የምታውቁት ዘመድ ወይም ልጅ በመረበሽ ውስጥ ሆኖ አይታችሁ ታውቃላችሁ ወይ? ለልጆች አንድ ነገር እናደርጋለን፣ እምቢ ሲሏችሁ እዛ ቦታ ብንሄድ ኖሮ እንደ ሪዋርድ እንደ ሽልማት ነገር ኦፈር ተቀርቦላችኋል፣ እዛ ከሄድን በኋላ እርጎ እንበላለን ወይም ደግሞ ካፍቴሪያ እንሄዳለን ብላችሁ ሞቲቬት ታበረታቷችኋላችሁ ወይ? አሁን የሆነ መንገድ አሳያችኋለሁ አለች። እጃችሁን ወደ ላይ ከፍ አድርጉ፣ እጃችሁን ጨብጡ እና የተጨበጠው እጅ እንደ አእምሯችሁ አስቡት። አውራጣታችሁን የተጨበጠው እጃችሁ መሀል አስገቡት። እጃችን ከአንገታችን በታች ያለውን የአእምሯችን ክፍል አድርጋችሁ አስቡ። የተጨበጠው እጃችን ደግሞ እንደ አእምሯችን አሁን ማሳየው ክፍል ልምዳችንስ የምናስቀምጥበት ቦታ ነው። ክፍል ነው፣ የአእምሯችን ክፍል ነው። አሁን ማሳየው ክፍል በድንጋጤም ጊዜ የሚያስፈልገን ጉልበት እና መልእክት የሚተላለፍበት የአእምሯችን ክፍል ነው። አሁን ጣታችሁን በአውራጣቶች ላይ ማድረግ ትችላላችሁ። አሁን ጣቶቼ የውስጠኛውን አውራጣቴን ምለው የውስጠኛ የአእምሮን ክፍል ይንከባከበዋል፣ ይከልለዋል። አሁን ደግሞ ሴሬብለም ላይ የተባለው የአእምሯችን ክፍል እናወራ። ሴሬብለም ደግሞ የአእምሯችን እንቅስቃሴና ሁሉ ነገር የሚቆጣጠር ነው፣ ድርጊቶች የሚቆጣጠር የአእምሯችን ክፍል ነው። ይሄኛው የአእምሯችን ክፍል ሙሉ በሙሉ መዳበር አለበት። ሌላ የአእምሮ ክፍላችን ሙሉ በሙሉ ስራ ላይ እንዲውል ነው የምትለው። ነው
እስቲ ከእንቅስቃሴ የተገናኘ ነገር ከልጆች ጋር የምታውቁት ነገር አለ ወይ? ልጆች መንቀሳቀስ ይወዳሉ አይወዱም? ከእንቅስቃሴ ጋር የተገናኘ አንዳንዴ እንቅስቃሴ እና ልጆች ህጻናቶች ላይወዱ ይችላሉ፣ ችግር ሊኖር ይችላል። መቀመጥ ይወዳሉ፣ ቪዲዮ ጌም ይወዳሉ፣ ማረፍ ይፈልጋሉ። ምናለች ይሄኛው የአእምሯችን ክፍል ካልሰራ ሌሎችን የአእምሯችን ክፍሎች አያሰራም። የአእምሯችን ክፍል ደግሞ ከእንቅስቃሴ ጋር ነው የሚዳብረው። አለበለዚያ ግን ይሄ እንቅስቃሴ ካላደረግን የአእምሯችን ክፍል አይዳብርም፣ የባሰ ችግር ያመጣል። ስለዚህ ልጆቻችንም እኛም መንቀሳቀስ መቻል አለብን። ይሄኛው ይሄ ችግር ያለ መስማት፣ ነገሮችን ባለማስተካከል፣ ስንፍና፣ ችግሮችን የመፍታት ችሎታቸውን ይቀንሳል። አንዳንዶቹም ደግሞ እስከ 29 ዓመታቸው ድረስ ከቤታችን ሳይወጡ የመቆየት የመቀመጥ እጣ ፈንታ ይኖራቸው ይችላል። ስለዚህ ይሄ ሁሉ የሚፈጠረው ምንድን ነው? መፍትሄ ችግሮችን መፍትሄ የመፈለግ ችሎታቸው ስላልዳበረ ነው። እና በልጅነት ጊዜያቸው ነው ይሄ ነገር ማዳበር የምንችለው። የምትንቀሳቀሱበትን ጊዜ በየቀኑ ብትመዘግቡት ጥሩ ሀሳብ ነው። ለሙከራ እንደዛ ማድረግ ነው ምትነው አንዳንዴ ልጆች የአካል ጉዳት ሊኖርባቸው ይችላል። በአካል ጉዳት ምክንያት ላይንቀሳቀሱ ይችላሉ። በማይንቀሳቀሱበት ጊዜ ይሄ የአእምሮ አካላችን የማደግ እድል ላይ ያገኝ ይችላል እና ችግር ያመጣሉ ወይ ብላ የጠየቀቻት መልሱ ምንድን ነው? የመለሰችላት ያለችው ያው አካል ጉዳት ያለባቸው ልጆች አእምሯቸው ስለማይንቀሳቀስ አእምሯቸው ማደግ እንዳለበት ላያድግ ይችላል። በመሆኑም አካል ጉዳት ያለባቸው ልጆች ቀስ ያለ ወይም ዘገም ያለ የአእምሮ እድገት ነው የሚኖረው፣ ምክንያቱም እንቅስቃሴ ስለማይኖራቸው ነው። በዚህ ላይ ብዙም እውቀት የለኝም። ADHD ማለት የመርሳት ችግር ነው። ስለ እሱም እያወራች ያለችው እና ወደ ቀጣይ ጥያቄ። ስላዩሽ ደስ ብሎኛል። አይሰማም የምጠይቀው ሴትዮ? ስለ ቪዲዮ ጌሞች ነው እየጠየቀች ያለችው ሴትዮ። ወንድ ልጄ በጣም ብዙ ቪዲዮ ጌም ይጫወታል እና ብዙ የአእምሮ እንቅስቃሴ ማለት አእምሮ የሚዳብር ይመስለኝ ነበረ ነው የምትላት። እሷ ግን ያለቻት መልሱ ምንድን ነው? ቪዲዮ ጌም መጫወቱ ብልህ አያደርግም፣ መንቀሳቀስ አለበት፣ እንቅስቃሴ ነው። ግን አንዳንድ ቪዲዮ ጌሞች ደግሞ አሉ የሰውነት እንቅስቃሴን የሚጠይቁ። ምናልባት እነሱ የተሻለ የአእምሮ ማደግ ወይም መዳበር ሊያሳዩ ሊያመጡ ይችላሉ። ይሄኛውን አእምሮ ክፍል ማሳደግ የሁለት ደቂቃ ወይ የሶስት ደቂቃ ስራ አይደለም። እስከ 6 ዓመት ድረስ የሚፈጅ ልምድ ነው። አሁን ለምሳሌ ስለ መንዳት እናውራ። ልጇ ስለ መንዳት ያለውን ልምድ ነው የምታወራ ያለችው። And then I've got to turn left into the neighborhood.
ወደ ግራ መታጠፍ አለብኝ የሆነ መንገድ ላይ ወይ ወደ ቀኝ መታጠፍ አለብኝ እያለ ይጠይቃታል። እሺ አው ምንድነው የምትለው ለወንድ ልጅዋ? መንገድ አያቅም መንገድ አያስታውስም እና ሁልጊዜ እህቱ ነች መንገድ የምታሳየው እና ምንድነው የምትለው መንገዶችን ማስተዋወስ መቻል አለበት መንገዶችን ማስተዋወስ አለበት የምትታጠፍበትን የምትሄድበትን መንገድ ማስተዋወስ አለበት ሁልጊዜ ሰው እንዲነግር እህት እንድትነግር አትጠበቅ። ለብዙ ጊዜ ነርተናልና እኛ እናቀዋለን ለምደናል ግን ህፃናቶች ግን ማማሶች ልታቸው እንዲያዳብሩ እንድንረዳቸው ያስፈልጋል ማለት ነው። የፍሮንታል ሎብ የሚባለው የአእምሮአችን ክፍል ጥቅሞቹ ኦርጋናይዜሽን ነገሮችን የማስተካከል ታይም ኦሪንቴሽን ጊዜያችንን በስነ ስርዓት የማስተካከል ማንበብ እንዲሁም ደግሞ እንዲሁ በአካባቢ የሚፈጠሩ ነገሮችን መረዳት ሶሻል ማህበረሰብ ውስጥ የሚፈጠሩ ነገሮችን መረዳት ይጠቅመናል። ይሄ ፍሮንታል ሎብ የተባለው የአእምሮአችን ክፍል ልጆች ሃይ ስኩል እና ኮሌጅ በሚገቡበት ጊዜ ይሄኛው የአእምሯቸው ክፍል ብዙ ሚና ይጫወታል ነው የምትለው። What I would suggest is that sometimes as parents we have to lend our frontal lobe to our kids. እንደ ወላጆች ይሄኛው የአእምሯችን ክፍል ከኛ አውጥተን ለልጆቻቸው ብንሰጥ ተመራጭ ነው ብዬ አስባለሁ እንደ ቀልድም ነገር ነው። የአእምሯችን ክፍላችን በተለያዩ ነገሮች ሊጎዳል ወይም ደግሞ አፌክት ሊደረግ ሊጠቃ ይችላል በኬሚካሎች በሆርሞኖች። ከነዚህ ውስጥ አሁን ለምሳሌ ኮሌስትሮል የተባለ ምግብ አድሬናሊን የተባለ ደግሞ ሆርሞን ነው ሰውነታችን ውስጥ የሚገባ አድሬናሊን ማለት ስንደነግጥ ወይም ስንደሰት አእምሯችን ውስጥ የሚመነጭ ሆርሞን ወይም ደግሞ የሰውነታችን ፈሳሽ ነው። እነዚያም ኮሌስትሮል እና አድራሊን የተባሉ ናቹራሎች ናቸው። እነዚህ ከኬሚካሎች ጋር እያነጻጸረች ያሉ ለምሳሌ ሴሮቶኒን፣ ዶፓሚን ሴሮቶኒን እና ዶፓሚን በአእምሯችን ውስጥ የሚፈጠሩ ሆርሞኖች ናቸው። እነዚህ ኬሚካሎች ማወቅ ያለብን ነገር እነዚህ ኬሚካሎች ሱቅ ሄደን መግዛት እንችላለን አይምሮአችን ውስጥ የሚፈጠሩ መድኃኒቶች ቢሆንም እነዚህ ንጥረ ነገሮች እነዚህ የሰውነታችን አካላትንቶች ፈሳሾች በመድኃኒት በድራግ ወይም ደግሞ በአደንዛዥ እጽ መንገድ ሊመጡ ይችላሉ ከውጪ ሶርስ ሰው ሰራሽ ሶርስ። አንዳንድ ሰዎች እነዚህን ፈሳሾች በተገቢው መንገድ ላያበነጩ ይችላሉ ህፃናቶችን ጨምሮ ማለት ነው። የዚህን ጊዜ ህጋዊ በሆነ መንገድ መድኃኒቶቹን መጠቀም ይቻል ይሆናል መተለው። እነዚህ ነገሮች የአእምሯችን ክፍሎች ምንድነው አንድን ድርጊት ለመጀመሪያ ለማድረግ መወሰን እንዴት እንደሚደረግ ማድረግና ለምን እንደሚደረግ ማወቅ አንዳንድ ጊዜ ልጆቻችን ችግር የሚገጥማቸው ጊዜ ነገሩን ያን ችግር መፍትሄ ለማፈለግ ይቅር ይፈልጋሉ ግን ቁጭ ብለው ያን ነገር ከማሰውጪ ምንም አይነት ድርጊት አይፈጽሙም። ምንድነው ይሄ ነገር ችግር ምንድነው ችግር ከልጆች ችግር አለ ወይ ብላ ነው የምጠይቀው። መልሱ ደግሞ ምንድነው ይሄን የሚያሳየው ልጆቹ ፈጣሪዎች መፍጠር ወይም ችግርን መፍታት አይችሉም ማለት አይደለም። They're not hierarchical, there's never okay, that's done, let's keep moving on, that's done. They all develop
develop in symphony with each other. And in fact, that's what often refer to the frontal lobes is as kind of like a symphony where there's one and conductor and they're orchestrating the entire group of music that sounds good together. And when not all parts are working, it sounds pretty bad. And dun yemichawotawun, hinyaw michawotawun, yastakakkale nom mihedaw. ስለዚህ እንደዛ ነው tell me what you think well like if someone has like a personality trait like when they were born the preschool teacher said well አና አንዳን ጊዜ አንዳንድ ልጆች የራሳቸው የባህር ያላቸው እንዴት ነው እሱን የምናስተካክለው አሁን የወጣት ልጆች ጭንቅላት ይከብዳል ለማስ ነው ወይስ ምንድን ነው? What was she able to predict at 4 years old that said she was not going to be a leader? In fact, most 4 year olds look like they could be leaders. They're all bossy. አንባ ምን አወቀቻች አራት አመት ልጅ መሪ እንደማትሆን? And how kids and teams turn out on the other end is kind of magic. ትንሽ ልጆች ወጣት ልጆች እንዴት እንደሚያድጉ አናቆም so you know I think that there's a little bit of that magic there that you know can't control and how much of that was intentional እሱ ተፈጥሮ ነው so that's very when is he unat የልምምድ ነገር ነው ሁልጊዜ ስንታወቅ የአድረንን ነገር ሰውነታችን ውስጥ ይቀራል እና ሲቀር እዛ ሰውነታችን ውስጥ ለበሽታም እድ ያረገናል and where it lives in your body is actually in your fat and so ይሄ አድረንልን የሚኖረው በሰውነታችን ውስጥ ነው እና ሰውነታችን ደግሞ ወፈር ማለት አለበት እዛ ውስጥ እንዲኖር ለዚህ ነው የወፈር ነው የምንመጣው okay so it's not an exactly chronic stress equals fat but chronic stress can contribute to obesity ከባድ ጭንቀት ብዙ ጊዜ ለውፍረት እዳ ያረጋናል ለምን እዛ ውፍረት ውስጥ ነው የሚኖረው ለምን ከሳስንል የተሻለ ህይወት ልንኖር እንችላለን ጤናና ህይወት I want you to do this. I want you to I would like to have two volunteers. Can someone else come up? You want to come up too? Okay, so you're going to be this side of the room. Okay? And you're going to be this side of the room. እሺ አንቺ በዚህኛው በኩል ሁኚ አንተ ደግሞ በዚህኛው በኩል ትሆናለሽ No, there's no problem. We're just going to do it a fun way because we're set up kind of funny. ደስ በሚል ደስ በሚል በሚል መንገድ እንሰራዋለን። ለምን ይሄ ደስ የሚል ነገር ነው? Jasmine, and what's your name? Camille. Okay, you guys get to watch Jasmine and Camille. Jasmine and Camille get to be the fun. ይሄንን ሲሰሩ እናንተ እንግዲህ ደስ ብላችሁ ቁጭ ብላችሁ እዩ. Okay, so Raymond, you know, Mr. Corpus Callosum, you're going to have to help out. All right, so here's what's going to happen. Doris, you're going to keep your back to the screen and you're not allowed to look. So no cheating, okay? እሺ ዶርስ አሁን ጀርባሽን ለግርግዳው ሰጫለሽ እና ጃዝሚንን ታያታለሽ ስለዚህ ወደ ኋላቹ አታዩ ኦኬ ሶ ሂርስ ዋት ዊር ጎና ዱ ዱዝ ኤኒባዲ ሪሜምበር ዘ ጌም 10000 ዶላር ፒራሚድ ኦኬ ትዚላቹዋል ይሄ ጨዋታ 1000 ፒራሚድ የሚለው ኢትስ ኤ ሪሊ ኢትስ ኤ ፈን ጌም ኤንድ ዊር ጎና ዋች ዘም ቢካዝ ዊር አዝ አወር ሴት አፕ ኢዝ ዌርድ ሶ ኤኒዌይ ዳትስ ኦኬ 1000 ፒራሚድ የሚለው ጨዋታ ትዚላቹዋል ጃዝሚን ኤንድ ሬይመን አር ጎይንግ ቱ ቢ ቴሊንግ ዴር ፓርትነርስ Jasmine and Raymond ይነግሯቸዋል እዚህ ግርግዳው ላይ ተጻፈው ከአንድ ብር እስከ 10000 ብር ያለውን እቃውን ስሙን አትሰጧቸውም ግን ታስረዳቸዋላችሁ ምን እንደሆነ ስለዚህ የእቃውን ስም አትነግሯቸውም it's going to prove it's going to just be a fun one remember what we just did with the brain
እንዴት በጭንቅላታችን እንዴት ማስተዋል እንደምንችል ነው የሚያስረዳው። Okay, you want to know the I'll tell you exactly why. Because when we learn something and then we practice it and then we teach it, that's አንድ ነገርን ስንማር ስናስተምረው ስንለማመደው እንዴት ጭንቅላታችን እንደሚይዘው ለማወቅ ነው። ስለዚህ ስሙን አትነግሯቸው፣ ግን ትነግሯቸዋለች አካባቢውን። It's like two layers and it has two patties and it has this really special sauce, lettuce, cheese, pickles, onions on a sesame seed bun. አሁን ስለ ሳንድዊች ልትነግሯቸው ልትፈልጉ፣ ሁለት ነገሮች መካከል የሆነ ነገር አለ። የቀረውን ቃል ለምሳሌ ሰላጣ አለ፣ ቲማቲም አለ ብላችሁ ልትነግሩ ትችላላችሁ። ዋናው ዓላማ ቶሎ ብሎ ለመስራት ነው። ቶሎ ብለን ለመስራት ነው። Okay, so start with the first one. Start with one dollar. Tell your partners what it is. Yeah. We're just talking about. Brent. Keep going. Go to the next one. If she gets that one, go to the next one. Nice. ስለዚህ አንዱን ከነገራችሁ በኋላ የሚቀጥለው ላይ ይሄዳችሁ ንገሯቸው። What would you remember if it came to school? It's walking around campus. The main thing. You have to go campus. Yes, good. Keep going. Right. Yeah. Come on. አሁን እየነገሯቸው ነው። ዝም ብለን ለጨዋታ ነው የሰራ ነው። ምክንያት አለው። አንድ ነገር ስትማሩ እንደገና ስትሰሙት እንደገና ስታስተምሩት የዛን ጊዜ ነው ሁሉ ነገር የሚገባችሁ ታገኙታላችሁ። ማን ይህንን ያለው? ሁልጊዜ ጥሩ ነገር ይወዳሉ፣ ጸባቸው መጥፎ ነው፣ ምግባቸውን ቶሎ ቶሎ ይበላሉ። ማን ይህንን ያለው? ሶክራተስ በአምስተኛው ዘመን ክፍለ ዘመን ሶክራተስ ይህንን ብሏል። But in general, the brain is not an organ that's developing in any different way than it did in the 5th century. ጭንቅላታችን ድሮም ይዳብርበት የነበረው አካሄዱ አንድ ነው፣ አሁንም አንድ ነው። ግን አሁን እየገባን ሲመጣ ከወጣቶቻችን ጋር እንዴት እንደሚዳብር እየገባን መጥቷል። I want you to spend 2 minutes talking about the next question. And that is that what is the most challenging aspect of raising a teen? We've already put down some of the things that you have here, but I want you to talk a little bit more in detail about how does anxiety and stress impact your house? ወጣት ልጆቻችን በጣም የሚከብደን ከነሱ ጋር የሚከብደን ነገር ምንድነው? እስኪ ትንሽ ጠለቅ ባለ መንገድ ለመነጋገር ሞክሩ። የሚከብዳችሁን ነገር መካፈል የሚፈልግ ሰው አለ? ወጣት ልጆች ላይ የሚከብዳችሁ ነገር? ሶስት ወጣቶች አሉ አሁን እዚህ ክፍል ውስጥ።
there might be 5 or 6, you know. I haven't told you how old I am. No, but I mean, I think that's terrific that teens actually want to know about anxiety in their brains because what that you know something, you can deal with it a lot better than if you don't. Sina amruacho. Or help a friend, absolutely. Is there anyone that wants to share some of the challenging aspects of the teen? I heard you say you wanted to. ስለ መረበሻቸው challenging aspects of raising a teen, that's what I meant. አይ ማሳደጉ ምንድን ነው የሚከብዳችሁ? I have a high bar and I have high expectations and I'm disappointed and for me to dumb down my disappointment because I'm sure it gives her anxiety. እኔ አሁን የሚከብደኝ የምጠብቀው ከልጆቼ ተለቅ ያለ ነገር ነው። አሁን አንዳንድ ጊዜ በሳጭባቸው እሱን አስረዳቸዋለሁ እንዴት ለምን እንደተበሳጨሁና አንዳንድ ጊዜ እሱን ቀነስ ማረግ ሁልጊዜ የምጠብቅባቸው ከፍ ያለ ነገር ነው። That's another challenge. Yes. Yes. Yes, ma'am. ለኔ የሚከብደኝ ልጆቼ የጠበቁትን ነገር ሳያርጉ ሲቀሩ ነው ሲወድቁ። Yes, I think that figuring out that there is, I mean, I think there's a little magic in that too. That's just very tricky. And it's different for every kid. ይከብዳል። የተለያየ ነው ለእያንዳንዱ ወጣት። ወጣት ልጆች። Anything else? ሌላስ? Any other challenges? Yes, ma'am. Ah, okay. All right. Which comes from the hormones? And also from so አንዳንድ ጊዜ ደስ ይላቸዋል አንዳንድ ጊዜ ከፋቸዋል እሱ ሙድ ስዊንግ ወደ ላይ ወደ ታች የሚሉት ነገር እሱ በጣም ይከብደኛል ለኔ። አሁን ልጅ 17 አመቱ ነው በፊት እሺ ነበር የሚለው አሁን ግን ሁሉ ነገር እንቢ ነው የሚለው እና እሱ ነው የሚያስቸግረኝ። አሁን ተቀይሯል። አሁን ሁሉ ነገር አወኩ ነው እናቴ ለምን ትጠይቀኛለሽ ነው ስለዚህ ሁሉ ነገር አወኩ ነው የሚለው ሁሉ ነገር ያውቃሉ ይችላልው ነው ግን ስታት እየሰራ ነው። Yes ma'am. I have a son that has just read it. There must have been an article in the Atlantic about parenting and how to be a good parent. Okay. የሆነ ጽሁፍ ነበረ እንዴት ጥሩ ማሳደግ እንደምንችል ልጆቻችንን። አንድ ነገር ስጠይቀው ጥያቄ ነው ሁልጊዜ ለምን እና እሱ ይከብደኛል ሁልጊዜ እሱ መጠየቅ አለብኝ መመለስ አለብኝ ለሱ። So have you read the article? I keep telling them, send it to me. Yeah, you definitely need to hunt it down because I think you need to be able to say, you might even post that and say, okay, let's, you know, because maybe there are some things that you could adjust. ምናልባት ከዛ ከጽሁፍ አንዳንድ ነገር እሱ መስተካከል የሚችለው አለ አንቺም ለመስተካከል የምትሽዩ ነገር ይሆናል። ጥሩ ነው መነጋገር ብዙ ነገርን ይፈታል። The teenage years are much, much more about connecting rather than correcting. የወጣቶች የወጣት ዘመን መነጋገርን ነው ማረምን አይደለም የሚፈልጉት መታረምን። Connecting in those early years so oftentimes it's tricky to connect in the teen years. So if you have young ones እሱ ነው የሚያስቸግረው መነጋገርን ነው እኛም ያቀተን ግን በጣም ያስፈልጋችሁ መነጋገርን ነው ከማረም ይልቅ መነጋገርን ነው። እሺ ወጣት ልጅስ መሆን ምንድን ነው የሚያስቸግረው? Their impression is that everything you do the behavior is just to get back at them. አሁን ወጣት ልጅ ነው የሚናገረው አሁን ብዙ ጊዜ አንድ ነገር ካልሰራ
አውቄ እነሱ ለማናደድ ይመስላቸዋል፣ ግን እኔ ለማናደድ ብዬ አይደለም። በቃ ማጽናት ስላልፈለግኩ ነው እንጂ እናቴን ለማናደድ አይደለም፣ ቤተሰብን ለማናደድ አይደለም። አለመረዳዳት አይደለም፣ በቃ ክትክት ያለ ኑሮ ስለምትኖር ነው። And here's what I want to do, what I want you to do. If the answer, and teens and anxiety, if the answer you think is true, I want you to put your hands up when I say true or false, and this is true. ትክክል ከሆነ መልሱ እጃችሁን አውጡ። ትክክል ካልሆነ እጃችሁን እጠፉት። Tough to do this time of night and with this crowd. So, all right, so here's my first question. ይሄ ለመጀመሪያ ጥያቄ። Anxiety is a normal part of childhood and the teen years, and every individual goes through phases. አንግዛይቲ መረበሽ የወጣቶች ከወጣቶች ጋር ያለ ነገር ነው። ስለዚህ ማለፍ አለብን። በወጣቶች በወጣት ዘመን ያለ ነገር ነው። ስለዚህ ያልፉታል። ብዙ ጊዜ መረበሽ ሲኖራቸው አንግዛይቲ ሲኖራቸው መረበሽን ለብቻቸው መሆን ይፈልጋሉ፣ ያፍራሉ። ግን ሲብስ ጥሩ አይደለም። And it generally does not negatively impact school performance. So the question is, anxiety disorders affect 1 in 20 teens, and it generally does not negatively impact school performance. True or false? Anxiety ከአንድ ልጅ ከሀያ ልጅ ይጎዳል እና ምንም ችግር አይኖረውም። ትክክል አይደለም፣ ይጎዳቸዋል። ይሄ መጨነቅና መረበሽ ልጆችን ወደ መጥፎ ነገር ሊመራቸው ይችላል። ልክ ነው አይደለም? አንግዛይቲ ይሄ መረበሽ ብዙ ጊዜ ከአእምሮ ሁካታ ጋር አብሮ ነው የሚሄደው ወይ? አዎ ይሄዳል፣ አብሮ የሚሄድ ነገር ነው። ራስን መጉዳትን አብሮ ይካሄዳሉ ማለት ነው። አብሮ እየሆኑ ነው። ብዙ ጊዜ አሁን ለምሳሌ አለማዳመጥ መረበሽን ብለን ነው የምናየው፣ ውካታን ብለን ነው የምናየው። አንዳንድ ጊዜ ካልገባን እንደ ቤተሰብ የሚረዳን ሰው ያስፈልገናል። ለምን መረበሽና የጭንቅላት ውካታ አብሮ ስለሚሄድ አንግዛይቲ እና መረበሽ አብሮ ነው የሚሄደው። እኔ ብዙ ጊዜ በጣም ሲያናድዱኝ እቃ ማስቼ እወረውራለሁ። ግን እንዴት ነው የምንቆጣጠረው? እንዴት ነው ምሳሌ የምንሆነው? የምናሳይበት መንገድ የምናሳያቸው ቃል የምንጠቀመው ያስተካክለዋል ነገሮችን። የምንሰራው ደግሞ ያስተካክለዋል ነገሮችን። ከእኛ ነው ምሳሌ የሚወስዱት፣ በምሳሌ ነው የምንሰጣቸው። ስለዚህ ምሳሌያችን መጥፎ ከሆነ እነሱንም ልናስተካክላቸው አንችልም።
parents have anxiety and or depression are at a much greater risk of developing these issues. While anxiety and depression affect all ages and both genders, girls are more likely to develop depression during adolescence. ብዙ ጊዜ ሴት ልጆች ናቸው ይህንን ዲፕሬሽን የአእምሮ እውካታን የሚያገኙ የሚሰማቸው። ይሄ ከቤተሰብ የመጣ አይደለም፣ ከቤተሰብ የሚመጣ ነገር አይደለም። እኛ የምናሳያቸውን ነገር ነው እነሱ የሚደግሙት። ምሳሌ ነን። እንዴት ነው ማስተካከል የምንችለው? I was a troubled teen and I was constantly looking for someone to throw me a rope. Those ropes are connections. They allow us to see that life exists beyond the little world we are currently a part of. I love this quote because I love the idea that we are connectors and we are throwing the ropes. And you just keep throwing and you just keep throwing and you just keep throwing. Yes, question. Okay, Tiyaki. አንዳንዴ ልጆቻችን ADHD ወይም ደግሞ የመርሳት በሽታ ሲኖርባቸው ወላጆች ያንን ነገር ለማወቅ ይቸገራሉ ነው የምትለው ጥያቄዋ? And that's another reason to outsource is to get other parents and other people to help you because እንደዚህ አይነት ነገሮች ሲፈጠሩ ሌሎች ወላጆችን ወይም ባለሙያዎችን ማማከር ያንን ችግር እዛው ቤት ውስጥ ማስቀመጥ ሳይሆን አውትሶርስ ማድረግ ወይም ደግሞ ለሌላ ሰው ማዋየት ጠቃሚ ነው የምትለው? አንዳንድ ጊዜ በልጆቻችሁ በጣም ብዙ ጊዜ ስትቸገሩ ስትጨናነቁ ከሌሎች ሰዎች ከሌሎች ቤተሰቦች ባለሙያዎች ድጋፍ መጠየቅ ምንም ችግር የለውም፣ አስፈላጊ ነው የምትለው። እኔም ወላጅ ስለሆንኩኝ ነው ይሄን የማወራው እና እናንተ የምታልፉበትን ነገር ሁሉ አልፌበታለሁ፣ አውቀዋለሁ። እነዚህ በወጣትነት ጊዜ የሚኖሩ ፈተናዎች ናቸው። እነዚህ ፈተናዎች ለምሳሌ ሰውነታቸው የጾታዊ ለውጦች ማምጣት ይጀምራሉ። በወጣትነት ጊዜ ችግሮችን እንዴት መወጣት እንደሚችሉ፣ እንዴት ነገሮች ሲፈጠሩ እንዴት መፍትሄ መፈለግ እንደሚችሉ አይችሉም፣ ይጨናነቃሉ። ማህበራዊ የሆነ ትስስር ላይኖራቸው ይችላል። አዲስ የሆነ ማህበረሰብ ውስጥ ሲመጡ መቀላቀል ሊከብዳቸው ይችላል። በጓደኞቻቸው በጣም ኢንፍሉዌንስድ ወይም ደግሞ በጓደኞቻቸው በጣም ሊለወጡ ይችላሉ በቀላሉ። እና ብዙ ናቸው ችግሮቹ። እና ለወላጆች እነዚህን ሁሉ ችግሮች መቆጣጠር እና እንትማ ይከብዳል። እኛ ራሳችን በህይወታችን በጣም በብዙ ጭንቀቶችና መረበሾች ነው ያለፍነው ወላጆች ራሳችን። ነገር ግን 15 ዓመት ልጅ በጭንቀትና በመረበሽ ውስጥ ስናይ በጣም ነው የሚገርመን። እኛ ብዙ ዓመት ስለኖር ነው የምንጨናነቀው፣ ግን 15 ዓመት ልጅ ሲጨናነቅ ማየት ጤናማ የሆነ ነገር አይደለም። ያው መጨናነቅ የሚመጣው ምን አንድ ሰው ያሳለፈው ልምድ በአእምሮ ውስጥ የተቀመጠው ልምድ በአእምሮ ውስጥ የተቀመጠው ልምድ ድምር ነው የአንድ ሰው መጨነቅና መረበሽ ውጤት። እና የ15 ዓመት ህፃን ልጅ ሲረበሽ ማየት በጣም የሚገርም ነው የምትለው። ስለዚህ ይሄ መፍትሄ ያስፈልገዋል። ሪዋርድስ
ልጆቻችን የሚሉትን ነገር መስማት፣ አንዳንዴ የጓደኞቻቸው የሚያደርጉትን ነገር፣ ጓደኞቻቸው ያሏቸውን ነገሮች እየመጡ ይነግሩናል። ስሜታዊ ይሆናሉ ልጆች። ቅድም እንደተባለው ለችግሮች መፍትሄ መፈለግ ይቸገራሉ። አንዳንዴ ደግሞ ወላጆች ሆነ ልጆቻችን እንደዚህ አታረግሙ፣ የኔ ልጅ እንደዚህ አታረግም፣ የኔ ልጅ እንደዚህ አያረግም ብለን የማሰብ ነገር አለን። አንዳንዴ ደግሞ ለልጆቻችን እንደዚህ ችግር ሲፈጠው ይሄ ቀላል ነገር ነው ያልፋል ብለን ችላ አለማለት። ይሄ ጥሩ ምስል ነው የአእምሯችን። ይሄኛው ጥሩ ምስል ያሳየናል የአእምሯችንን ክፍሎች ትላለች። አሁን ለምሳሌ ከኋላ ያለው የአእምሯችን ክፍል ጥያቄዎች መመለሻ፣ ከፊት ለፊት ያለው ደግሞ ይሄ ደግሞ ውሳኔ የምንወስንበት የአእምሯችን ክፍል ነው። እኔ የምወደው የአእምሯችን ክፍል ደግሞ the bird and the bees ወፎቹና ንቦቹ የሚባለው የአእምሮ ክፍል ነው ትላለች። አንድ ሶስተኛውን የአእምሯችን ክፍል የሚይዝ ነው ትላለች። ሴረብለም የተባለውን የአእምሮ ክፍል እያወራች ነው። አራት የልጆች የአእምሮ ተግባራቶች በአሁን ሰዓት ቀኑን በሙሉ ማወራ ልጆች የሚያጨናንቃቸውን ነገሮች አውርቼ አልጨርስም። ነገር ግን አሁን እዚህ ጋር የምናወራው ነገር ጠቅላላ ሊመጡ ተያይዞ ሊመጡ የሚችሉትን የመጨናነቅ ችግሮችን ሊፈታ ይችላል ብዬ አስባለሁ። አሁን ብላሰሚንግ ወይም ደግሞ እንደ መፈንዳ እንደ ማበብ የአእምሯችን ማበብ፣ አሁን የምታሳየው የአእምሯችን ውስጥ ያሉ የነርቨስ የሚባል ነርቨስ ሲስተም ወይም ደግሞ የመልእክት የሚተላለፍበት ስርዓት ነው የምታሳየው በተለያዩ እንትኖች ማለት ነው። እና መልእክት የሚተላለፈው በእነዚያው በምታሳያቸው ነገሮች በሚመስሉ የሰውነታችን ክፍሎች ናቸው፣ ነርቨስ ሲስተም ተብሎ በሚጠራው እና ጫፋቸው እነዛ የምታያቸው ጫፏቸው ናቸው መልእክት የሚቀበሉት። እነዚህ መልእክት የሚቀበሉ ነገሮች ሲተባተቡ ነው ስትረስ ማለት እንደዛ ማለት ነው። እንደ ምሳሌ ነው የምታሳየው ማለት ነው። አንድ ሰው ያለውን ነው የምታወራው። በአሁን ሰዓት አእምሯችን ውስጥ የሚፈጠረውን ነገር ሁሉ መረዳትና ማወቅ የምንችልበት ሳይንስ ደረጃ ላይ ደርሰናል በአሁን ሰዓት ብሎ አወራ ነው የምትለው። አሁን በአሁን ሰዓት የደረሰው የሳይንስ እድገት አእምሯችንን እያንዳንዷን የአእምሯችንን አካል ክፍል ማየትና በቅርብን ማጥናት የምንችልበት ደረጃ ላይ ደርሰናል። እነዚህ አሁን ማሳያችሁ ኒውሮንስ የሚባሉት የአእምሯችን ክፍል የነርቨስ ሲስተም በጣም ብዙ ናቸው። ከሚሊዮንም አልፎ ትሪሊዮን ቢሊዮን በጣም ብዛት አላቸው። እና አስቡት ይሄ የአእምሯችን ውስጥ ይሄኛውን በቅርበት እንደ ማጥናት እስቲ እናስብ። ኦኬ፣ አእምሯችን ይሄ የአእምሯችን መልእክት የሚተላለፍበት ክፍል በእድሜ ክልላችን ውስጥ ሁለት ጊዜ የሚታደሰው፣ አንደኛው በሶስት ዓመት ውስጥ ነው፣ ሌላኛው ደግሞ በሌላ ጊዜ ነው። አሁን ቀድረ ታስረዳናለች።
ስለ ልጇ የማንበብ ችሎታ ነው የምታወራው። እና እየተሻሻለ እንደመጣ እያደገ በመጣ ጊዜ ይህኛው የአእምሯችን የነርቨስ ወይም የመልእክት መተላለፊያ ስርዓት ሲታደስ በሚታደስበት ጊዜ የሰውነታችን እንቅስቃሴ በጠቅላላው ሁሉ ነገር ወደዛ ስለሚሄድ የሰውነታችን የተለያዩ ድርጊቶች ሊቀንሱና እንትን ሊሉ ይችላሉ ነው የምትለው። ይሄ በሚፈጠርበት ጊዜ ምግብ መመገብ ግሉኮስ እያለች የምትቀልደው እሱም ነው። ሌላኛው ደግሞ ምንድን ነው? በህጻናቶች የቲን የሚባሉ ወይም ደግሞ ወደ 19ኛ ና ወደ 20 ዓመታቸው ላይ ሁለተኛው መታደስ የሚፈጠረው። በዚህ ጊዜ አሁን ልጆቹ ራስ የመሳት ችግር ካለባቸው ራሳቸውን ስቶ ከሆነ ምናምን ነገር እንደዚህ አይነት ነገሮች ከተፈጠሩ የአእምሮ ይሄ አሁን መታደስ ያን ሁለተኛው ዙር መታደስ ሊጎዳና ወይም ደግሞ ሊጠቃ ይችላል። ሶስተኛው የአእምሯችን የሚፈጠር እንቅስቃሴ ማይሊኔሽን ይባላል። ሳይንሳዊ ቃል ነው። እስቲ አንዳንዴ አሁን በውጪ ነገር የሚፈጠር ነገር ባያስጨንቀን ሰውነታችን የሚፈጠር ነገር ያስጨንቀናል ብላችሁ ታስባላችሁ? ማይሊኔሽን ማለት እነዚህ ኔሮን ያላቻቸው መልእክት የሚቀበሏቸው የአካላችን ክፍሎች እርስ በርሳቸው ሲተሳሰሩ አሁን ወጣቶች ልጆች በሚማሩበት ጊዜ ሁለት እነዚህ የመልእክት መቀበያ እንትኖች እርስ በርሳቸው የተሳሰሩ ጠንካራ የመሆንና የመዳበር ነገር ሊኖር ይችላል። አሁን ለምሳሌ ልጆች ብዙ ጊዜ ሙዚቃ የሚያዳምጡ ከሆነ እነዚህ የተበታተኑ የመልእክት መቀበያ ደም ስሮች ልንላቸው እንችላለን፣ ከደም ስርም ያነሱ ናቸው፣ ግን እነሱ እርስ በርሳቸው ይተሳሰራሉ። አራተኛው የአእምሯችን ደግሞ እንትን ክፍል እንቅስቃሴ ሆርሞን ነው። ሆርሞን ማለት በአእምሯችን ውስጥ የሚፈጠር ፈሳሾች ናቸው፣ የሚመነጩ ፈሳሾች ናቸው። እነዚህ ሆርሞኖች የምንላቸው የእድገት፣ የአስተሳሰብ ብዙ የሰውነታችን እንቅስቃሴዎች ላይ ሚና ይጫወታሉ። ስንፍና ጋር ሊገናኝ ይችላል። የሆርሞን ነገር የቁጣ ጋር ሊገናኝ ይችላል። እነዚህ አራቱ ነገሮች የአእምሯችን ክፍሎች ብሎሰሚንግ መፈንዳቱ፣ ፕሩኒንግ መጨረሻ በ19 ዓመታቸውን የሚፈጠረው የአእምሯችን ክፍል እንቅስቃሴ፣ ማይሊኔሽን የደም ስሮች መተሳሰር እና ሆርሞኖች እነዚህ አራቱ በጣም አስፈላጊ ዋና ዋና የአእምሯችን ውስጥ የሚፈጠሩ ተግባራቶች ናቸው። አሁን እስቲ አንድ የሆነ ልምምድ እናደርጋለን። እስቲ አሁን መርከብ ላይ እንዳላችሁ እናንተ መሬት ላይ ሆናችሁ አንድ መርከብ ላይ ያለ ሰው ስታዩ ኦ መርከብ አየው ስትሉ፣ መርከብ ላይ ያለው ሰውዬ ደግሞ ኦ መሬት አየው ይላልና የተለያዩ ሰዎች የተለያየ ነገር የሚያዩበት መንገድ ይለያያል ነው የምትለው። ወረቀቶች አሉ ጠረጴዞቻችሁ ላይ። የማታውቁት ሰው ጋር ብትተዋወቁና ብትነጋገሩ ደስ ይለኛል፣ ካልሆነም ችግር የለውም።
እና ሶስት ሆናችሁ ቡድን መስርቶ ከቻላችሁ ነው የምትለው። ከቻላችሁ የሶስት ሰዎች ቡድን መስርቱ፣ ወረቀትም ያዙ። ኦኬ፣ አንደኛው ሰው የግሩፕ አንዱ አርቲስት ይሆናል፣ አንደኛው ደግሞ ገላጭ ይሆናል፣ አንደኛው ደግሞ አስተዋይ ይሆናል። ሶስቱኑ ወረቀት አገኙ። አንደኛው አርቲስት ነው፣ ተግባራቶችን ይፈጽማል። አንደኛው ደግሞ ያንን ሰው ያስተውሏል። አንደኛው ደግሞ ያስረዳል። ከዛ በኋላ ከጨረሳችሁ በኋላ የተገነዘባችሁትን ነገር ትነግሩኛላችሁ። ግሩፓችሁን የሶስት ሰው ቡድን ከመሰረታችሁ በኋላ አርቲስት ብላችሁ የሰዎች የነገራችሁትን ሰው ወደ እኔ ላኩት ነው የምትለው። ከቡድን ውስጥ አርቲስት የተባለውን ሰው ወደ እሷ እንዲቀርብ አድርጉ። ለአራትም መጫወት እንችላለን ይህን ጨዋታ። በየቡድናችሁ ውስጥ ተግባር የሚፈጽመው፣ ተግባሩን የሚገልጸው፣ ተግባሩን ደግሞ የሚከታተለውን ሰው ምረጡ። እዛ አርቲስት ወይም ተግባር ይፈጽማል የተባለውን ሰው ወደ እኔ ይምጣ ነው የምትለው። አሁን ደግሞ የሚያብራራው ሰው ወደ እኔ ይምጣ ነው የምትለው። የምታብራሩት ከቡድን ውስጥ የማብራራት ስራ የተሰጣችሁ ወደ እኔ ነው የምትለው። የጨዋታውን ህግ እያስረዳቻቸው ነው። ሶ ጨዋታው ምንድነው? ስዕል ያሳዩት ስዕል ታሳያለች። ለአንደኛው አንዱ ለሌላው ሰው ስዕል ያሳያል። ያንን ስዕል ደግሞ አርቲስት የተባለው ሰው በድርጊት ለማሳየት ይሞክራል። አሁን እኔ ጋ የነበራችሁ ተመልሳችሁ ስለ ጨዋታው ህግ ነገሯቸው ለሌሎቹ የቡድናችሁ አባላቶች። የምታብራሩ ሰዎች ከመጀመራችሁ በፊት አርቲስቱ የሚስለውን ስዕል ማየት አይፈቀድላችሁም። አምስት ደቂቃ እንድትስሉ ሰጣችኋለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። መረበሽም ካላችሁ ንገሩኝ ነው የምትለው። ቀልድ ነው። አሁን ስዕሉን ለማሳየት ትችላላችሁ ለአርቲስቱ ነው የምትለው። የሰራችሁትን ስዕል ደግሞ ወደ እኔ ብታመጡት እንደ ምሳሌ ይጠቀመዋለሁ።
ይህን ጨዋታ ስለወደዳችሁ ደስ ብሎኛል። የሳላችሁትን ስዕልና ካርዱን የሰጠዋችሁን አምጡት። አሁን ሁላችሁም ወደ መቀመጫችሁ መመለስ ትችላላችሁ። ስዕላችሁንና ካርዳችሁን ካልሰጣችሁን ስጡኝ። አሁን አስተዋይ ወይም ደግሞ የሚፈጠረውን ነገር አስተዋይ የተባለው ሰው መስማት ትፈልጋሉ ምን እንዳየ። ይሄ አሁን ለምሳሌ ወላጆች ልጆቻቸውን የሚፈጠረውን ነገር ማስተዋል አለ ማስተዋላቸው እንደ መፈተኛ ነገር ነው የምትጠቀመው ይህንን ልምምድ። አስተዋዮች ማስተዋሉን እንዴት አያችሁት? አንዷ አስጨናቂ አለች፣ አንዷ ደግሞ ደስ ይላል ማስተዋል አለች። አንደኛው ደግሞ እየተዝናናው ነበረ ማስተውለው አለ። አሁን ደግሞ ሰውየው ምንድን ያለው ኮሚኒኬሽን፣ እርስ በርስ መግባባት፣ እንዴት የመግባባት እና ያለመግባባት እንትን ነው ለውጥ ነው ያየሁት። የተለያዩ ወላጆች የልጆቻችን ህይወት ስናስተውል አንዳንዴ ተጨናንቀን ልናየው እንችላለን። ህይወታቸውን ስናስተውል አንዳንዴ ደግሞ እንደ አስገራሚ ነገር አድርገን ልናየው እንችላለን። ወላጆች ሆነን ግን ወላጆች ስንሆን ለልጆቻችን ግን ዋናው ስራችን የእነሱን ህይወት ማስተዋለው። አርቲስቶች ተብላችሁ የተመረጣችሁት እንዴት ሄደ ልምምዱ? ጨዋታው ፈን ነበረ፣ ያስደስት ነበረ የሰራን ነገር። ጨዋታው የተፈጠረውን ችግር ነው የምትነግራት ለአንዷ። አስቸጋሪ ነገር ነበረ አርቲስቶች? አርቲስቶች ጥያቄ መጠየቅ በጣም ፈልገዋል፣ ጨዋታው ህግ ባይፈቅድም። ልጆቻችን አሁን የሚፈጠረው ነገር ምንድን ነው? ከዚህ ጨዋታ የምንረዳው ልጆች የሚጠይቁ ጥያቄዎች ተቀባይነት ላይኖራቸው ይችላል። ልጆች አመለካከት የወላጆች አመለካከት የተለያየ ነው ነው የምትለው። ምን ያህል ጊዜ ትምህርት ቤት ጠይቃችሁ በቂ ስለ ልጆቻችሁ ትምህርት ቤት ጠይቃችሁ በቂ የሆነ መልስ አግኝታችሁ ታውቃላችሁ? ገላጮች ተብላችሁ የተመረጣችሁት የቡድን አባሎች እንዴት ነበረ ጨዋታው? ትንሽ ይከብድ ነበረ ነው የሚለው። Right.
አንዳንዴ ለመግለጽ ይከብዳል። ኦብዘርቭ አስተዋይ የተባሉ ሰዎች ደግሞ ጭንቅላታቸውን ይነቀንቃሉ እኔ ለማስረዳት ስሞክር እና ከባድ ነበረ። ያለ መግባባት ነገሮች በቡድናችን ውስጥ ልናይ እንችላለን ነው እንትለው። ይሄ ጨዋታ አላማው ምንድን ነው? ይሄ ጨዋታ ዋናው አላማው ምንድን ነው? ኮሚኒኬሽን ወይም ደግሞ በልጅና በወላጅ መሃል ያለ መግባባት፣ ጥያቄና መልስ። ወላጆች በራሳቸው አይን ብቻ ሳይሆን በልጆቻቸውም አስተሳሰብ ምንድን ነው ልጆቻችን የሚያስቡት ብሎ መጠየቅ መቻል አለብን። በራሳችን ብቻ አመለካከት አንመራ። እስቲ አስቡ፣ አንዳንዴ የተፈጠረ ከሆነ ልጆቻቸው አንዳንዴ ጥያቄ ሲጠይቋችሁ እናንተ እነሱ የሚሉትን ነገር አትረዷቸውም፣ ወይም ደግሞ ልጆቹ እናንተ የምትሏቸውን ነገር አይረዱም። እንደዚህ አይነት ነገር ተፈጥሮባቸው ያውቃሉ ወይ? የዚህ ሁሉ መፍትሄ ምንድን ነው? ከልጆቻችን ጋር የምናረጋቸው ንግግሮች ሁልጊዜ ግልጽ ቢሆኑ ጥሩ ነው። ሁልጊዜም በቃ መሞከር ተስፋ ለመቁረጥ ከልጆች ጋር ግልጽ የሆነ ንግግር መቀጠል። ከሌሎች ወላጆች ጋር ደግሞ የሚፈጠሩትን ነገሮች ማካፈል፣ የሌሎች ቤተሰቦችን ልምድ ማካፈል፣ ከእነሱም ደግሞ ብዙ ልምድ መውሰድ፣ ልጆቻቸውን እንዴት እንደሚያሳድጉ፣ ከልጆቻቸው ጋር እንዴት እንደሚግባቡ። አንዳንዴ ሰዎች ሲነግሩኝ ኦኬ፣ በጣም ጥሩ ሀሳብ ነው፣ ጥሩ ነገር ነው እያልኩኝ ይማራለሁ ከሌሎች ቤተሰቦች። እስቲ አንዳንዶቹን ስዕሎች እንመልከታቸው። ይሄ የውሻ ቤት ነው አለች። በትንሿ ካርድ ላይ ያለችዋን ስዕል በነጩ ወረቀት ላይ እንዴት እንደተሳለ ነው የሚያሳየው። እንግዲህ እዚህ ጋር ለምሳሌ ለማድረግ የፈለገችው ምንድነው? ትንሹ ስዕል ላይ ያለው ልጆቹ የሚያስቡት ነው። በነጩ ወረቀት ላይ ደግሞ የተሳለው ምንድነው? ወላጆች የሚያስቡት ነገር ነው። እና የተለያየ ስዕሎች ናቸው የሚመጡት። አንድ አይነት ስዕል ለማግኘት ይከብዳል። ከዚህ በፊት ይህንን ጨዋታ ከሌላ ሰዎች ጋር ተጫውቼዋለሁ፣ ግን እንደዚህ አልነበረም ስዕሉ። ከዚህ በፊት የነበረ የጨዋታ ልምድ ነው የምታወራው ያለችው። ይሄ ደግሞ ሰርጓጅ መርከብ ነው። በጣም ጥሩ ሰርታችኋል። ይሄ ደግሞ እንደ ዶሮዎች ቤት ነገር ነው። ይሄ ደግሞ ኬክ ነው። ከብዷቸው ነበረ፣ ግን መጨረሻው ግን ቆንጆ ሆኖ ያለቀው። ቆንጆ ነው። ጥሩ ተሳትፋችኋል። እሺ፣ አሁን አንዳንድ ውካታ የሚፈጥሩትን ነገሮች እንነጋገር። ልብ ቶሎ መምታት
ማላብ፣ ሆድ ማመም። ብዙ ጊዜ እንደዚህ ስንረበሽ ሆዳቸውን ያማቸዋል ልጆች። ልጄ ብዙ ጊዜ ሆዷን አመመኝ ስትለኝ ይገባኛል። ሆዷን ያመማት ምክንያት ያው ስለተረበሸች ነው። ዋናዎቹ ማጥናት ሲያቅት፣ ልብ አለማለት ነገሮችን ወይ ከወንድ ወዳጆቻቸው ጋር ብዙ ጊዜ ማሳለፍ፣ የትምህርት ቤት ውጤታቸው ሲያንስ፣ አንዳንድ የማይሆኑ ነገሮች እየወሰዱ ሁሉ ነገር የተገናኘ ነው። እጽ እየወሰዱ ስልችት ሲላቸው፣ ንዴት ሲኖራቸው፣ ሲጣሉ፣ ሲያዝኑ፣ ብዙ ጊዜ በራሳቸው መተማመንና ወይ ችሎተኝነት ችሎታቸው መጣላት፣ ከአስተማሪ ጋር መጣላት፣ ውካታን ይፈጥራል፣ መረበሽን ይፈጥራል። እንዴት ነው ወጣቶች ቤተሰብን ወይ እንዴት ነው መጥተው ችግራቸውን የሚነገሩት? እንዴት ነው ደግሞ ልዩነቱ መጥተው ልጆቻችሁ ከእናንተ ጋር መናገር ሲፈልጉና ችግራቸውን ማውራት ሲፈልጉ? ወይንስ ከእናንተ ጋር ማውራት ነው የሚፈልጉት? አንድ ቀን ከስራ ደክሞኝ መጥቼ ምንም ነገር መስራት አልፈለግኩም። ራት ሰው በላ አልበላ ቁጭ ብዬ ነበረ። እዛ ቁጭ ብዬ ደክሞኝ አምስት ደቂቃ ቁጭ ብዬ ከቆየ በኋላ መካከለኛው ልጅ መጥቶ ዝም ብሎ ያወራል። ምንም ጉልበትም አልነበረኝም ለማውራት። እሺ እያልኩ እያዳመጥኩ እያልኩ ምን እያልኩ፣ ከዛን ደግሞ ሌላኛው ልጅ መጣ። ሁለተኛ ልጅ ደግሞ መጣና ስለዛም ስለዚህም እያወራችኝ፣ ከዛ ከዛን እንዴት እንደሆነ እኔ እንጃ፣ ብቻ መጥቼ ቁጭ ስል ተራ በተራ እየመጡ ቁጭ እያሉ ያወራል። ልጆች ይሄ ነው የገባኝ። ብዙ ጊዜ ብዙ ስራ ያለ ቤተሰብ ብዙ ስራ ያለው ከመሰለ መጥተው ቁጭ ብለው ማዋራት ይፈልጋሉ። አሁን ብዙ ጊዜ ያስፈልገናል። አሁን ቁጭ ብዬ እንኳን አንዳንድ ጊዜ ነገሮችን ሳይ ወይ ማጽዳት አለብኝ ወይ መወርወር አለብኝ፣ ጊዜ የለኝም። ጊዜ የማልሆንበት ጊዜ በጣም ትንሽ ጥቂት ነው። አስቡበት፣ ጊዜ ራሳችሁን የምትሰጡበት። ብዙ ጊዜ ልጆቼ ቀጠሮ ሲይዙ ያስፈራኛል። እስኪ ጊዜ የምትሰጡበት ጊዜ ምናልባት መኪናም እየረዳችሁ ይሆናል። ምንም ነገር የማትሰሩበት ጊዜ
መኪና እየነዳችሁ ከአንድ ቦታ ወደ አንድ ቦታ አስተጓጉዛችሁ ሙዚቃ አድርጋችሁ አሁን ይሄ ምንድነው? ሙዚቃውን ከፍ አድርጋችሁ የኋላ ስፒከሩን ከፍ አድርጋችሁ ልጆቹ ጮክ ብለው ማውራት ሲጀምሩ ማዳመጥ ትጀምራላችሁ። የሚነጋገሩትን አስቡበት። ችግር ሲኖራቸውና ወይንም ዝም ብለው ማውራት የሚፈልጉበትን ጊዜ ልብ ብላችሁ እዩት። ችግር ሳይኖራቸውን ችግር ሲኖራቸውም ነው መጥተው እናንተ እንዲያነጋግሩ መሆን ያለበት። አስቡበት። ይህንን ጊዜ የምትሰጡበት ሰዓቶች ይኖራሉ? ምናልባት ጽፋችሁ፣ ምናልባት ችግር እያየሁ ነው፣ ችግር አለባችሁ ብላችሁ ወረቀት ጽፋችሁ ቁጭ ልታደርጉላችሁ ትችላላችሁ። ወይንም ቴክስት አድርጋችሁላቸው በስልካቸው እኔ አሁን ትምህርት ቤቴን ልጆቼን ልጄን ትምህርት ቤት ሳደርሳት ብዙ ቡና ጠጣና በቃ እኔ ብቻ ነኝ የማወራው። ምናልባት አብሬያት በእግራችን ብንሄድ ወክ ብናረግ ዋና መረዳትን ነው ልብ ማለት ነው። የዛን ጊዜ ነው የምናስበው ምን ማድረግ እንዳለብን። ብዙ ጊዜ ያሳፍራቸዋል ልጆቼን። የሆነ ጨዋታ ቦታ ወስጃቸው ዲዝኒ ወርልድ ይህንን እረፍት ጊዜ ሳስተካክልላቸው 4 ቀን 5 ቀን ነው የምንሄደው ብዬ እየነገርኳቸው ነበረ። ሁሉ ነገር ማስተካከል ነበረብኝ። ልጆች ደግሞ ቶሎ ነው የሚያድጉት። በቃ ቆርጬ ነበር የተነሳሁት። ለምን ልጆች ቶሎ ቶሎ ያድጋሉ፣ የሚቀጥለው አርብ እንሄዳለን። ስለዚህ ጊዜ መስጠት አለብን። በእግራችንም አብረን የምንሄድ ከሆነ የሆነ ነገር አብረን የምንሰራ ከሆነ ጊዜ እንስጠው። መረበሽ ሁልጊዜ ይኖራል፣ ግን ማሳነሱና መቀነሱ ነው ዋናው። ሁልጊዜ ከህይወታችን ጋር የሚሆን ነገር ነው። ይሄ መታወክ ለህይወታችን አንዳንድ ጊዜ ይጠቅመናል። ለምን ወደፊት እንድንሄድ ያደርገናል። ግን መቆጣጠሩ ነው ዋናው። መቆጣጠር መቻል አለብን። እሺ ዛሬ ከአሁን ከዚህ አንድ ደቂቃ ውሰዱና
የልጆቻችሁን መታወክና መረበሽ እንዴት ማወቅ ትችላላችሁ? እና ከዚህ ሁሉ ምን ተምረናል የሚል ነገር ከዚህ ትምህርት ከዚህ የተማራችሁት ነገር አለ? እንጨርስ ይሄንን። Share a couple more things with you to be thinking about in terms of managing stress. These are some of the impacts of chronic stress. So ከባድ መረበሽ እንዲህ አይነት ነገሮች ያስከትላል። ያደክመናል። ሴሎቻችን ይደክማሉ። ጭንቅላታችን እያበጠ ይመጣል። የተወሰነ የፊት ለፊቱ የጭንቅላታችን እና ማሰብ ያቀተናል። እንቅልፍ ጥሩ እንቅልፍ ደግሞ ጥሩ ነው፣ በጣም በጣም ጥሩ ነው። ይህን እንዲቆጣጠሩ ያደርጋቸዋል። መታወክን መረበሽን 80% ልጆቻችሁ የተማሩትን በቀን 80ው ማታ ሲተኙ ነው የሚይዙት። የሚያዘው ማታ ማታ ሲተኙ ነው። ይሄ ደግሞ 80% ነው። ምን ያህል ነው ልጆች መተኛት ያለባቸው? 8 እስከ 9 ሰዓት፣ 9 እስከ 10 ጊዜ ይለያያል። አራት እስከ ስድስት ሰዓት ወጣት ልጆች የሚተኙት ነው። ሶስት እስከ ሰባት ነው የምተኛው ነው የምትለው እች ልጅ። በጣም ያስፈልጋል መተኛት። ልጆቻችሁን ልብ ማለት ይከብዳል። ማድነቅ ሁልጊዜ መቅጣትን ጥሩ አይደለም። መቀጣት ጥሩ አይደለም። ሁልጊዜ በጣም መቆጣጠርም ጥሩ አይደለም። ሁልጊዜ አንድ የተረበሸ ነገር ቤተሰብ ውስጥ ካለ እስኪ ረጋ በሉ፣ ቀስ በሉ። ረጋ ብላችሁ ቀስ ብላችሁ ለማስረዳት ሞክሩ። መቼ ነው የምናቆማቸው? አሁን ሲሳደቡ ወይ የማይሆን ነገር ሲሉ ልጆችን አሁን እኔ የማስረዳው ፋክት በምለው ነገር ነው። የሚሉትን ነገር በማዳመጥ እናንተ የሚሰማችሁንም ነገር እንዲረዱ እንደማድረግ ተነጋገሩ። ኮሚኒኬሽን አሁን ብዙ ጊዜ መረዳዳት የሚያቀታችሁ ያው ጭንቅላታችሁ ውስጥ ያለው በቃ ዝግት ሲል ነው። እሺ፣ ይህንን ጨርሰናል። ይህንን ፕሮግራም ዛሬ ጨርሰናል። ጥያቄ አላችሁ? ተስፋ አለኝ ብዙ ነገር ከዚህ ውስጥ እንዳገኛችሁ። ተስፋ አለኝ ከዚህ ትምህርት ዛሬ አንዳንድ ነገር እንደወሰዳችሁ። ይህንን ትምህርት ማግኘት ከፈለጋችሁ
ኢሜይል ልታደርጉልኝ ትችላላችሁ። info@thewisefamily.com I send out a weekly blog about the brain and about teens and parenting teens. Then all you have to do is text the word WISE to this phone number, 1-915-600-6084. And then you will be on my list, and you will also get a really, really great conversation starter infographic that you can put on your refrigerator that gives you some great open-ended questions for having conversations at the dinner table. I know that we don't often eat with our teenagers, ምግብ ስንበላ አንዳንድ ነገር አብረን ስንሆን እንዴት ንግግርን እንደምንጀምር አንዳንድ ነገር ልሰጣችሁ እችላለሁ። ወረቀት አለን እኔ የሚገመግም። ስለዚህ ወረቀታችሁን ወስዳችሁ ይሄንን ፕሮግራም ገምግሙት። እግዚአብሔር ይስጥልን መታችሁ ስለ እዚህ አብራችሁን ስለተሰበሰባችሁ እና ስለተሳተፋችሁ። ፌስቡክ አካውንት ካላችሁ NR Lipnick የሚል አለ። NR Lipnick Special Education Parent Center የሚል አለ። እግዚአብሔር ይስጥልን ይሄንን ስለተሳተፋችሁ ይሄንን ፕሮግራም።